ሰላም ቢቆያችሁ ሁዲ አንባሪጅ ዲጂታል ተመልካቾቻችን ለሐሙስ የካቲት 282016 ያገኘናቸውን ዲጂታል ጅታል ሰፋት ዜናዎች ይዘን ቀርበናል ዜና በሰናዷችን ከሀገር ቤትና ከውጭ ሀገራት የተለያዩ ጉዳዮችን አካፍተናል እስከ ፍጻሜው አብራችን እንድትቆዩ የጋበዝን አሁን ወደ ዜናዎቹ አልፋል በገላና እርዳ በተከሰት የጸጥታ ችግር ወደ ሐዋሳ የሚያደርሰው መንገድ መዘጋቱ ተገለጸ ብራጉጂዞን የገላና ወረዳ አንዳንድ ቀበሌዎች ሆነክሸኔ ሲሉ በጠሩ ታጣቂ ድን ቁጥጥር ስር እንደዋሉ የገለጹ የአካባቢው ነዋሪዎችና ባለስልጣናት ከአማሮ ኬሌ ቶሬ እድጋጨፌ ጨፌ ና ዲላ ወደ ሐዋሳ የሚያደርሰው መንገድ መዘጋቱን ና የሰላማዊ ዜጎች እንቅስቃሴ መገደቡን ነግረውኛል ብሎ ቪዮ ይዘግበዋል የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ የጸጥታና አስተዳደር ጽህፈት ቤት ኃላፊ አቶ ያሱ ጂዎ በጉዳዩ ላይ ምላሽ ለመስጠት ቃል ቢገቡም ስብሰባ ላይ መሆናቸውን የሚገልጽ አጭር ጽሁፍ መልእክት ከመላክ በቅር ማብራሪያ አልሰጡም ተብሏል የምራብ ጉጂ ዞንን በሚያጎራብተው የደቡብ ኢትዮጵያ ክልል ኮሬ ዞን የኬሌ ከተማ የፖሊስ ኮማንደር አበበ ሰው ላለፉት አራት ቀናት መንገዱ የተዘጋበት ምክንያት እርሳቸው ክሸን ያሉት የኦሮሞ ነፃነት ሰራዊት አካባቢውን በመውረሩ እንደሆነ መስማታቸውን ተናግረዋል የኦሮሞ ነፃነት ሰራዊት ዓለም አቀፍ ቃል አገባይ ና በዩናይትድ ስቴትስ ቨርጂኒያ የሚኖሩት ተውዳተርቢ ቡድናቸው ለተከሰሰበት ጉዳይ ምላሽ እንዲሰጡ ሞክሬ አልተሳካልኝም ሲልም ዘገባው አክሏል። ከጋርዱላና ሌዞን ለህዳሴ ግድብ ዛፎች ምንጣሩ ወደ አማራ ክልል ያምር 285 የጉልበት ሰራተኞች በታጣቂ ቡድኖች ታግተዋል ተባለ ከደቡብ ኢትዮጵያ ክልል ጋርዱላና ሌዞን ለህዳሴ ግድብ ዛፎች ምንጣሮ ወደ አማራ ክልል ያምር 285 የጉልበት ሰራተኞች በታጠቁ ቡድኖች መንገድ ላይ የምታገታቸውን የዞኑ አስተዳደር ምክር ቤት አስታውቋል የኢትዮጵያ ህዳሴ ግድብ ግንባታ አካባቢ ለሚፈጠረው ሰው ሰራ ሻይቅ የሚፈጥርበት ቦታ ላይ ዛፎችን መቁረጥ ጀምሮ ጫካውን የመምጠር ስራ አለማከናወን ከደራሽ ወረዳ 246 ካሌ ደግሞ 39 የጉልበት ሰራተኞች ወደ አማራ ክልል ስራ ቢላኩም በማይታወቅ ሁኔታ በታጠቁ ቡድኖች ሊታገቱ ችለዋል ሲሉ የጋርዱላ ዞን አስተዳደር ምክር ቤት ሰብሳቢ አቶ ብርሃኑ ኩናሎ ገልጸዋል ተግባሩን በጽነው ያገዘው የዞን ምክር ቤት ሰራተኞቹ ዕለት ኩርሳቸውን ለማግኘት በወረዳው ሰራተኛና ማህበራዊ ጉዳይ ጽፈት ቤት ይፋ በተደረገው ማስታወቂያ መሰረት ተመልምለው በጊዜ ሠራተኛነት ሰራተኛነት የውልስምነት ፈጽመው እየሄዱ ያሉ እንጂ ሌላ ዓላማ የሌላቸው መሆኑንም የክልሉ መንግስት ወቁልኝ ብሏል ከአሜሪካ ከኢትዮጵያ ባለሥልጣናት ጋር ሊወያዩ ነው አሜሪካ መንግስት የአፍሪካ ቀን ልዩ መልእክተኛ አምባሳደር ማይክ ሐመር በኢትዮጵያ መንግስትና በህዋት መካከል በተደረሰው ስምነት አፈጻጸም ግምገማ ላይ በመሳተፍ በአማራና በኦሮሚያ ክልሎች ስላሉ ግጭቶችም ሊወያዩ ነው በትግራይ ሲካሄድ የነበረውን ጦርነት ለማስቆም በተደረገው ጥረት ጉልህ ሚና እንደነበራቸው የሚነገርላቸው አምባሳደር ሀመር የፕሪቶሪያውን ስምነት ሂደት በተመለከተ በሚካሄደው ግምገማ ላይ መሳተፍ ዋነኛ የአዲስ አበባ ጉዞቸው ዓላማ መሆኑን የአሜሪካ የውጭ ጉዳይ መግለጫ አመልክተዋል በተጨማሪም በአሁኑ ጊዜ በተባባሰው የአማራ ክልል ግጭትና ምታትን ባስቆ የሚቆጠረው የኦሮሚያ ያክልሉ አለመረጋጋት ዙሪያ ሰላም ለማምጣት በሚቻልበት ሁኔታ ላይ ከኢትዮጵያ መንግስት ባለስልጣናት ጋር በቆይታቸው ውይት እንደሚያደርጉም ተገልጿል አምባሳደር ማይክ አመር በተለይም ደማፋሳሹን የሰሜን ኢትዮጵያን የእርስ በርስ ጦርነት ያስቁመውን የፕሪቶሪያውን ስምነት አፈፃፀም በተመለከተ በአፍሪካ ህብረት አስተናጋጅነት ከየካቲት 28 እስከ መጋቤት አራት በሚካሄድ ግምገማ ላይ እንደሚሳተፉ ተገልጿል ከተፈረመ አንድ ዓመት ያለፈውን የፕሪቶሪያው ስምነት አፈፃፀም ሂደት በተመለከተ የስምነቱ አሸማጋዮች ታዛቢዎች የሚሳትፉበት ግምገማ እንደሚካሄድም ሲነገር መቆየቱ ይታወሳል አሜሪካ በህዳሴ ግድብ ዙሪያ ኢትዮጵያና ግብፅን በዲፕሎማሲያዊ መንገድ ለማስማማት ዝግጁ መሆኗ ተሰምቷል አሜሪካ ኢትዮጵያና ግብፅ በህዳሴ ግድብ ዙሪያ ስምነት ላይ እንዲደርሱ በዲፕሎማሲያዊ መንገድ ለማስማማት አሁንም ዝግጁ ናት ይል ሀገሪቶቹ ጉዳይ ምስሪያ ቤት ቃል አቀባይ ማቴው ሚለር ገልጸዋል የህዳሴው ግድብ በአፍሪካ ቀንድ ሰላምና መረጋጋት ላይ ያለውን ተጽዕኖ የመፍጠር እድል ዋሽንግተን እንዴት በአፍሪካ አሉታዊ ውጤት እንዳያስከትል ና ለማለሳለስ ምን አይነት እርምጃ ለመውሰድ ሀሳብ አላት የተባሉት ቃል አቀባዩ ቀጥታዊ ምላሽ ሳይሰ በሰጡ በግድቡ ዙሪያ ዩናይትድ ስቴትስ መፍትሄ ለማምጣት የሚደረገውን ዲፕሎማሲያዊ ጥረት ለማገዝ ዝግጁ ነች ብለዋል በተያያዘ ዜና የታላቁ ዳሴ ግድብ ፕሮጀክት አፈጻጽም 95 መቶ መድረሱን የዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት አስታውቋል ታጣቂዎች በጥሰውበት ል የተባለው የኤሌክትሪክ ኃይል ማስተላለፊያ በድጋሚ እንደተጠገነ ተነግሯል ጉዳት ደርሶበት የተበጠሰው የባህር ዳር ደብረታ ታቦር ነፋስ መውጫ ጋሸና ና ላማጣ ባለ230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር በከፍተኛ ርብርብ ተጠግኗል ሲል ኢትዮጵያ ኤሌክትሪክ ኃይል ትላንት በወጣው መግለጫ አስታውቋል ኢትዮጵያ ኤሌክትሪክ ኃይል አንዳንድ ከተሞችም የኤሌክትሪክ ኃይል ተጠቃሚ መሆን መጀመራቸውንም አመልክተዋል ከቲያ 7216 ከማለዳ ጀምሮ በተከናወነ የጥገና ስራ የተበጠሰውን መስመር መልሶ የማገናኘቱ ስራ ማምሻውን ተጠናቋል ሲልም በዘርፉ የሰሜን ምዕራብ ሪጅን የኦፕሬሽን ጥገና መምሪያ ዳይሬክተር አቶ በታቤ መናገራቸውም ጠቁሟል ጥገናውን ተከትሎም የክልሉ መዲና ባህር ዳር ጎንደርና ሌሎች ከተሞች እንዲሁም የትግራይ መዲና በቀሌና ሌሎች ከተሞች ሌሎች ዳግም ኃይል አግኝተዋል ሲሉም ዳይሬክተሩ ገልጸዋል የከተማ አስተዳደሩን የብቃት መለኪያ ፈተና የወደቁ ሰራተኞች ከደረጃቸው ዝቅ ያሉበት ድልድል ከሳምንት በኋላ ይፋ ይደረጋል ተባለ የአዲስ አበባ ከተማ አስተዳደር መንግስት ሰራተኞችና አመራሮች የብቃት ማረጋገጫ ፈተና ውስጥ የወደቁ ከ7500 በላይ ሰራተኞች ከደረጃ ዝቅ ተደርገው የተመደቡበት የስራ አርከ እንድልድል መጋቢ ስድስት ይፋ እንደሚደረግ የከተማው ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ገልጿል የከተማው አስተዳደር ታሳሳ 2016 በአዲስ አበባና ና ዩኒቨርሲቲዎች አስፈጻሚነት የክህሎት ና የባህሪ ምዘና ፈተና ከሰጣቸው 1151 ሰራተኞች ወይም ባለሙያዎች እንዲሁም ዳይሬክተሮች የቡድን መሪዎች 7 ሁለት መውደቃቸውን ይፋ ያደረገው ከሁለት ወራት በፊት እንደነበር ይታወሳል የከተማ አስተዳደሩ ፐብሊክ ሰርቪስ እና የሰው ሀብት ቢሮ ኃላፊ ዶክተር ጣሰው ገብሬ ፈተና ያላለፉት ከደረጃ ዝቅ ብለውን የሚሰሩት ድልድሉ ስለተጠናቀቀ ደብዳቤው በየተቋሙ ይሰጣል ሲሉ ገልጸዋል ከሰኞ የካቲት 25 ጀምሮ ለአምስት ቀናት የሚቆይ አቅም ግንባታ ስልጠና እየሰጠናቸው ነው ሁለተኛው ዙር ስልጠና ከመጪው ሳምንት ሰኞ መጋቢት 2 እስከ አርብ መጋቢት ስድስት ይሰጣል ማለታቸውም ተጠቁመዋል በመጨረሻም እስራኤል በኃይል በያዘችው መሬት ላይ በሺዎች የሚቆጠሩ የሰፈራ ቤቶችን ግንባታ ቅድ ማስጠቋት ተሰምቷል እስራኤል በኃይል በያዘችው ዌስት ባንክ ከ34 በላይ አዳዲስ የሰፈራ ቤቶችን ለመገንባት የወጣውን እቅድ አስድጋለች ከነዚህ ቤቶች ውስጥ ሰባ በመቶ የሚሆኑት የሚገነቡት በምስራቅ ኢየሩሳሌም በምትገኘው ማለያ አዱሚም ሲሆን ሌሎች ደግሞ ከቤተልም ደቡብ በሚገኙት ኬዳር የፍራት አቅራቢያ ነው ተብሏል ግንባታው ከሁለት ሳምንታት በፊት በማሌ አዱሚም አቅራቢያ ለደረሱ የፍልስጤም ጥቃት ምላሽ ነው ሲሉ አንድ ሚስትር አገራቸውን ሀገራቸውን ቢቢሲ አስነብቧል የፍልስጤን ማስተዳድር ግን የግንባታውን እግድ አውግዟል ይህ ግንባታ ቅድ ከሰኒዮር ጀምሮ ሲጸድቅ የመጀመሪያው ነው ተብሏል ውዲያንባ ዲጂታል ተመልካቾቻችን ለዛሬ ያዝናቸው ሰባት ዜናዎች እነዚሁ ነበሩ በቀጣይ በተመሳሳይ እስክሚገናኝ ድረስ በሰላም ነው